ሆዴ ከፊት ቆሞ፣ ሆዴ ከፊት ቀድሞ፣ ሆዴ ከራስ በልጦ፣ ተነርቶ አብጦ፣ ከጀርባ ያለውን ወገቤን አግብጦ፣ ያው አስጎንብሶኛል፣ ወገቤን ያመኛል፣ ወገቤን ይዞኛል፣ ወገቤን ይለኛል፣ መቀነት ተሰጥቶኝ መቀነት ያምረኛል ይላሉ ይላሉ። ወይ እነ ወገቤ እነ ስግብግቤ ወይ እነ ሰብስቤ። በቅን በቅን የማገልገል ክብርን የናቁ በለውጥ መሳሪያ ወገብ ያልታጠቁ ሕዝብን የሚንቁ በተገልጋዩ ላይ የሚመጻደቁ ደግሞ የሚያሳቅቁ ችግር የማይፈቱ ችግር ግን የሚያውቁ ማፈር ሲገባቸው ሰው የሚያሳፍሩ በተግባር በስራ የማይሰፈሩ መፍትሄ ሲሏቸው ወገቤን የሚሉ ውጤትም ሲባሉ ወገቤን የሚሉ ኧረ ስንቶች አሉ። አሉ ደግሞ አንዳንዶች ያልሆኑ ባልሆኖች በቅን የማገልገል የክብር ኒሻን ጓዶች ማያጎበድዱ ማያሸረግዱ ቀና ብለው የሚሄዱ ኮራ ብለው የሚራመዱ አሉ። ነደረቴ አሉ ነጉራቴ በስራቸው ብቻ የሚመኩቴ እና ወገቤማ ችግር ምናምኑን መለየት ያውቃሉ። መፍትሄ ሲሏቸው ወገቤን ይላሉ እነሱ በስራ በተግባር ውሃ ማያነሱ ለኃላፊ ብቻ የሚያጎበድዱ ለሾማቸው አካል የሚያሸረግዱ ሕዝብ ግን የሚንቁ ሕዝብን የማይወዱ ለተገልጋይ ክብረ ቢሶች አሉ እነ ወገቤ ባለ ብዙ ኪሶች። የለውጥ መሳሪያ መቀነት በጣሾች በምላስ ብቻ እንጂ የስራ ቢላሾች አሁን አሁንማ ጉዳዩ እየሰፋ ከሿሚም ከኃላፊም እየተገፋፋ ለግል ጥቅም ይሮጣል ከስራ እየጠፋ የአገልጋይነት ስሜት እየጫጨ እየጠወለገ ግላዊነትና ሆድ ብቻ አደገ። አሰራር አመራር ዘመን ተቀያይሮ ምንም ፈቅ ላይል እዛው ዞሮ ዞሮ ባለህበት እርቀት። ታዲያ ያለ ራስ ለውጥ አስተሳሰብ እንደሁ በመርፌ አይሰጥ ኪል ሆኖ አይባል። በጋራ ካልሆነ እንደምን ይቻላል? እዚህ ጋ አሁንም መደመር ልክ ይለዋል። የለውጡ መሳሪያ ከሰራዊቱ ጋር አገልጋይ ተገልጋይ ባለድርሻም አጋር እስካልተባበረ እስካልተደመረ የጀመርነው ጉዞ እምኑን ሰመረ? በፍቅር በአንድነት በመውደድ ይቅርታ ጉዞ ተጀምሯል ያ ወደ ከፍታ። ኃላፊነት ማለት ገዥነት አይደለም። ደሞስ አልተባለም? ኧረ መሪ ኧረ ቁርጠኛ ሰው የለውጥ መሳሪያውን ለወገቤ አልብሰው። በአምስት ደቂቃ ይህን አደርጋለሁ ይህን ፈጽማለሁ የሚል ጽሑፍ እኔ ሁሌ አነባለሁ። አምስት ደቂቃ አይደለም አምስት ቀን በሙሉ እመላለሳለሁ። በዛ ላይ ዝርዝሩ አንድ አይናገሩ ናና ነው የሚያዞሩ። ዛሬ ቴምብር አምጣ ነገ ጉርድ ፎቶ በማግስቱ ደግሞ ልቤ እጅግ ጓግቶ እንደምንም ነግቶ ሲሄድ በጠዋቱ ያገባ ያላገባ ይላል ሰርተፍኬት። ምን አለ የቢሮ ከሚፈርስ ብሎኬት በቅን ለማገልገል እንዲችል በስኬት ራሱን ነበር መስራት እንደ አዲስ በልኬት። እላለሁ እመላለሳለሁ ለአምስት ደቂቃው አምስት ቀን ሄዳለሁ
በዛ ላይ ለምን ስል ስብሰባ ባላለሁ ስወጣም ስገባ ስብሰባ ስብሰባ ለነ ወገቤማ ደስታ ነው ይሄማ አወይ የኛ እዳ የስብሰባ አጀንዳ አያጠብም ጭራሽ ያሰፋል ቀዳዳ በዚች ደሃ ሀገር ስብሰባ ይሉት ነገር ችግር እንደመፍታት ራሱ ችግር ሆኗል የማይድን ራስ ምታት እቅድ መተግበሪያ የመተዋወቂያ የመተባበሪያ ንቃተ ህሊና ክህሎት ማዳበሪያ ልምድ ተሞክሮ የመለዋወጫ ግንዛቤ መስጫ እንትን ማስጨበጫ ምናምን ምናምን የቃላት ጋጋታ የስብሰባ ማዕት የርዕስ ኳኳታ እንሄድበታለን። እንሄድበታለን እንመጣበታለን። ምንትስ ያለበት ሁኔታ ነው ያለው። አንድ አይነት ሙዚቃ ተመሳሳይ ቋንቋ ስብሰባ አይበጅም ብያል ሳሳት ተማክረው ምን ያሉ ቅን አገልጋይነት ሆኖ ያቆራ በስራ ቀደማ በስራውም ሰዓት ምንድነው ይህ ሁሉ የስብሰባ ማለት እነው ገቢማ አቤት ሲመቻቸው ስብሰባ ስራቸው በየስልኩ ጥሪ ግን ፍየል ይጮሃል ወይ ህፃን አለቅሳል ቢሮውን ቀልፎ ቤቱ ተገንድሷል ወይ ባጃጅ ይነዳል ሰው ያመላልሳል። አንዳንዱን በአይኔ እያየው በረከት እሱ እንዳይነካ አያም ሚቲንግ ብሎ ይጽፍልኛል በእንግሊዝኛ ቋንቋ ሲላጅሬ ሆዬ እስቲ ድራፍት ይላል ተጎኑ ያለው ሰውዬ። ቅን አገልጋይነት ይህ ነው እንዳንተዬ ብቻ በብዙ አይነት ነገር ተመረዘን ምን አገባኝ ደንዘን በራስ ፍቅር ፈዘን በሆዳችን ናውዘን ቸልታ የሞላው ትልቅ ራስ ቅል ይዘን ራሳችን ካልጠራን ምን ያደርጋል ካይዘን ውስጡ ብቁ ያልሆነ ውስጡን ያላጸዳ ምቹ አያደርገውም የሥራውን ጓዳ ቅን አገልጋይ ሆኖ ወገኑን አይረዳ። አሉ እነ ኩራቴ አሉ እነ ደረቴ በሥራቸው ብቻ የሚመኩቴ በቅን የማገልገል የክብር ኒሻን ጓዶች ወገቤን ማይሉ ያልተገዙ ሆዶች በሥራ የሚለኩ በተግባር የሚያረኩ ተገልጋይ የሚያስመኩ አሉ እነ ኩራቴ ደግሞ በየመስኩ የሚመሰገኑ በየትኛው መልኩ መሰገኑ። ወገብና ደረት በሚል የስኔ ቋጥሮ ዛሬ አርጎ ትምህርት ያስተላልፈል ለሳይ ዘለጋሪ ወከረቸው ጫዋ ተሰጥቶ ነው ማለት ነው። ይሄ ሞልቷል የተፈረጠብኝ ነው። እንግዲህ በግጥም ስኔ ቋጥሮች ውስጥ አብዛኛው ሰው